በዚህ ቪዲዮ ላይ ስለ ዩኒሴሉላር ኦርጋኒዝም በሰፊው እናያለን። ዩኒሴሉላር ኦርጋኒዝም በውስጡ አንድ ህዋስ ብቻ ነው ያለው። እናም በዛ አንድ ህዋስ ግን ህይወት ለመኖር የሚያስፈልጉት ሂደቶች በሙሉ ማከናወን ይችላል። በእንግሊዘኛ life activities የሚባሉት ለምሳሌ መንቀሳቀስ ይችላል፣ ምግብ መመገብ ይችላል፣ ቆሻሻ ማስወገድ ይችላል፣ መራባት ይችላል እና የመሳሰሉት ነገሮች። ዩኒሴሉላር ኦርጋኒዝም በዋነኝነት ሁለት አይነት ናቸው። አንደኛው አይነት ፕሮካሪዮት ሲባል ፕሮካሪዮት የሆኑ ዩኒሴሉላር ኦርጋኒዝሞች በሴላቸው ውስጥ ምንም አይነት ክፍልፋይ የለውም። ማለትም በሴላቸው ውስጥ የሚገኘው ዲኤንኤ በሴል ውስጥ ተንሳፎ ነው የሚገኘው፣ ካለ ምንም ክፍል ወይም የሚመድበው ነገር ማለት ነው። እንደዚህ የፕሮካሪዮት ጥሩ ምሳሌ ደግሞ ባክቴሪያ ነው። ባክቴሪያዎች በሙሉ ፕሮካሪዮት ናቸው። ማለትም በውስጣቸው ዲኤንኤው ተንሳፎ ነው የሚገኘው፣ በኒውክሊየስ ውስጥ ተከቦ አይገኝም፣ ወይም በኒውክሊየስ ውስጥ ተሸፍኖ አይገኝም ማለት ነው። ወይም ኒውክሊየስ የላቸው ፕሮካሪዮት ወይም ባክቴሪያዎች። ሁለተኛው የዩኒሴሉላር ምድብ ደግሞ ዩካሪዮት ናቸው። ዩካሪዮት ደግሞ ሴሎቹ በውስጣቸው ክፍፋይ አላቸው። በዋነኝነት ደግሞ የሴሉ ዲኤንኤ በኒውክሊየስ ውስጥ ተቀምጦ ነው የሚገኘው። ስለዚህ በዩካሪዮት ሴል ውስጥ ኒውክሊየስ ይገኛል። ዩካሪዮቶች ሁሉ ዩኒሴሉላር ግን አይደሉም። እኛም ሰዎች በውስጣችን ያሉት ሴሎች ኒውክሊየስ አላቸው። ስለዚህ የእኛም ሴሎች ዩካሪዮት ናቸው። ስለዚህ ዩካሪዮቶች ዩኒሴሉላርም መልቲሴሉላርም ሊሆኑ ይችላሉ። በተቃራኒ ግን ፕሮካሪዮቶች ሁሌ ዩኒሴሉላር ናቸው። መልቲሴሉላር የሆነ ፕሮካሪዮት የለም። ዩኒሴሉላር የሆኑ ዩካሪዮቶችን ስንመለከት ደግሞ በጣም ብዙ አይነት ናቸው። ለምሳሌ አሜባ ዩካሪዮት ነው፣ ምክንያቱም እንደምታዩት በውስጡ ኒውክሊየስ አለው። አሜባ ደግሞ የራሱን ምግብ ማምረት አይችልም። ሌሎችን ኦርጋኒዝሞችን በመመገብ ነው የሚኖረው። ስለዚህ የእንስሳ አይነት ባህሪ ያለው ማለት ነው። እናም ፕሮቶዞዋን ተብለው ይጠራሉ። ፕሮቶ የመጀመሪያ ማለት ሲሆን ዞዋ ደግሞ እንስሳ ወይንም አኒማልስ ማለት ነው። ስለዚህ ይሄ ቃል የሚነግረን እነዚህ እንደ መጀመሪያዎቹ እንስሶች ተብለው ይጠራሉ ማለት ነው። እነዚህ ፕሮቶዞዋንስ ያው ዩኒሴሉላር ናቸው እና ዩካሪዮትም ናቸው። ሌላው ደግሞ ኮሬላ የሚባለው ዩኒሴሉላር የሆነ ዩካሪዮት እቺ ናት። እንደምታዩት በውስጡ ኒውክሊየስ ላለው ዩካሪዮት ነው። በተጨማሪ ደግሞ በውስጡ እነዚህ አረንጓዴ ክፍሎች አሉት። እነዚህ ክሎሮፕላስት ናቸው። ማለትም ይሄ ዩኒሴሉላር ዩካሪዮት የፀሐይ ብርሃንን ተጠቅሞ ምግብ ማምረት ይችላል ማለት ነው፣ ልክ እንደ ተክሎች። ስለዚህ የፕላንት ወይንም የተክል አይነት ባህሪ አለው ማለት ነው። በተጨማሪ ደግሞ ይሄ ይስት የሚባለው ወይንም እርሾ የሚባለው ዩካሪዮት ህዋስ ደግሞ ልክ እንደ ፋንገስ አይነት ባህሪ ያለው ነው። እናም ዩኒሴሉላር የሆኑ ዩካሪዮቶች በጣም ብዙ አይነት ስለሆኑ የተለያየ ባህሪ ስላላቸው በደፈናው ፕሮቲስት ተብለው ይጠራሉ። በእርግጥ አንዳንድ ፕሮቲስቶች መልቲሴሉላር ሊሆኑ ይችላሉ። ነገር ግን አብዛኛው ዩኒሴሉላር የሆኑ ዩካሪዮቲክ የሆኑ ኦርጋኒዝሞች ፕሮቲስት ናቸው።